ጤና ይስጥልኝ ተመልካቾቼ፣ ዛሬ ጀላችሁ ቀረብኩት ለሙቀት ሰዓት የሚሆን ለጤናችንም በጣም ተስማሚ የሆነ የመጠጥ አይነት ነው። ወደ አሰራሩ እንሄዳለን። የሙቀት ሰዓቱን ጁስ ለመስራት የተጠቀምኩት የተቀላቀለ የፍራፍሬ አይነት ሎሚና ዝንጅብል ናቸው። ከተቀላቀለው ፍራፍሬ ሁለት ኩባያ ቀንሼ ወደ መፈጭበት ቃል ያደርጋለሁ። የተቀላቀለው ፍራፍሬ በውስጡ አናናስ፣ ኮክ፣ የወይን ፍሬና ስትሮበሪ ይዟል። ዝንጅብሉን በዚህ መልኩ በማንኪያ ልጬና ከትፍ ያዘጋጀዋለሁ። ሎሚዎቹን ፈቅፍቄ ዝንጅብሉ ያደረኩበት ሳህን ላይ አደርጋቸዋለሁ። የሎሚውን ፍቅፋቂ እንደየምርጫችን ነው የምናደርገው። ብዙ ሎሚ እንዳል ከፈለግን ለጣጩን እናስገባው። ዝንጅብሉንና የሎሚውን ፍቅፋቂ ወደ መፍጫው ቃ ውስጥ አስገባለሁ። አንዱ ሎሚ ጨምቄ ውሃውን አስገባና አንድ ከግማሽ ኩባያ ውሃ አድርጌ ለደቂቃ አድርጌ ፈጭቼ አዘጋጀዋለሁ። በጠርሙሱ የውሃ ጆግ ውስጥ አራት ኩባያ ውሃና ትንሽ በረዶ አድርጌበታለሁ። ፈጭቼ አዘጋጀሁትን ጁስ በማጥለያ እያጠለልኩ አደርግበታለሁ። ትንሽ ማር ለጣዕም አደርግበታለሁ። ማሩን ካልፈለግንም አለማስገባትም እንችላለን። የጁሱ ሽታውና ጣዕሙ የዝንጅብሉና የሎሚው ነው በጣም ጎልቶ የሚታየው። ለጤናችንም በጣም ተስማሚ ስለሆነ ጁሱን አዘጋጅተን ለሙሉ ቀን ይሆነናል። ሙሉ ቀን መጠጣት እንችላለን። ይህን ይመስላል ጤናማና ለሙቀት ጊዜ ተስማሚ የሆነ የመጠጥ አይነት። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።